የ77 ዓመቱ ኦዲንጋ የቅሬታ ዶሲያቸውን ይዘው በፍርድ ቤት ሲገኙ የሚያሳየው ምስል የተደባለቁ አስተያየቶችን በማህበራዊ ሚዲያ አስተናግዷል። አንዳንድ ተቺዎች ለመሳለቅ ሲሞክሩ፣ ሌሎች ደግሞ እርሳቸውና ደጋፊዎቻቸው ለፍትሃዊ ምርጫ የሚያደርጉትን የማያቋርጥ ትግል በማየት ያደንቋቸዋል። ፖል ሞዋንጊ የኦዲንጋ ጠበቃ ናቸው። Those who keep criticizing the fact that Raila files petitions are the people who would want to commit wrong. Raila ጥያቄያቸውን ለፍርድ ቤት በማስገባታቸው የሚተቿቸው ሰዎች ስህተት መፈጸም የሚሹና ለስህተታቸውም ተጠያቂነት አይኖርም ብለው ተስፋ የሚያደርጉ ሰዎች ናቸው። ማድረግ የሚፈልጉት ተጠያቂነት ያለመኖር ሰፍኖ ላጠፉት ጥፋት ተጠያቂ አለመሆን ነው። ለፍትሃዊ ምርጫ የሚደረገው ትግል በኬንያ የጀመረው ከ3 አስርት ዓመታት በፊት በአውሮፓውያን አቆጣጠር 1992 በተደረገው የሀገሪቱ የመጀመሪያ ብዝሃ ፓርቲ ፕሬዝዳንታዊ ምርጫ ነበር። ማቹ ኬኔት ማቲባና ሞዋዊ ኪባኪ የፕሬዝዳንት ዳንኤል ሞይን አሸናፊነት ውጤት ባለመቀበል በአውሮፓውያን አቆጣጠር 1992 እና በ1997 በፍርድ ቤት ሞግተዋል። የፖለቲካ ተንታኙ ሄርማን ማኒዮራ የሚሉት አለ። In of these things must be seen within the context of the struggle for democracy, human rights and the overall good of the country. ማንኛውም ነገር መታየት ያለበት ለዲሞክራሲ፣ ለሰብአዊ መብትና ለሀገሪቱ አጠቃላይ ጥቅም ከሚደረገው ትግል አንጻር ነው። ባለፉት አመታት የታዩት መሻሽሎች የእንዲህ አይነቱ ጥረቶች ውጤት ናቸው። ስለዚህ ማቲባም ሆነ ኪባኪ ቅሬታቸውን ወደ ፍርድ ቤት በሚወስዱበት ጊዜ የዲሞክራሲን ድንበር ያሰፉና ያጠናከሩ ነው። ጠቅላይ ፍርድ ቤቱ በአውሮፓውያን አቆጣጠር 2013 የኡሁሩ ኬንያታን ምርጫ ካጸደቀ በኋላ በ2017 ግን በአፍሪካ ለመጀመሪያ ጊዜ በስልጣን ላይ ያለን መሪ ምርጫ ውድቅ በማድረግ ታሪክ ሰርቷል። ፍርድ ቤቱ የምርጫ አፈጻጸም ስህተቶችን በማንሳት አዲስ ምርጫ እንዲካሄድ ከወሰነ በኋላ ተቀማጩ ኡሁሩ ኬንያታ አሸንፈዋል። በዚህ ምርጫ በጠባብ ድምጽ ከተሸነፉ በኋላ ኦዲንጋ ለተከታታይና ሶስተኛ ጊዜ ወደ ፍርድ ቤት ተመልሰው መጥተዋል። የኦዲንጋ ጠበቃ ውጤቱ እንዲሻር ይሻሉ። The biggest thing we would want the court to do is go back to exactly what it did last time. ፍርድ ቤት እንዲያደርግ የምንፈልገው ትልቁ ነገር ልክ ባለፈው እንዳደረገው እንድትሻሻሉና ተአማኒነት የምርጫ እንድታካሂዱ ነግረናችሁ ነበር። አሁንም አልተሻሻላችሁም። ተአማኒነት ያለው ምርጫ አላስፈጸማችሁም። ስለዚህ ባለፈው እንዳደረግነው ምርጫውን ሽረናል እንዲል ነው። ሄርማን ማኒዮራ በዚህ ላይ የሚያክሉት አለ። So if you go to court whether you lose the case or not at the end of it all ወደ ፍርድ ቤት ጉዳይህን ስትወስድ ብትረታም ብትሸነፍም ዲሞክራሲ ግን አንድ ነገር ያገኛል። አገሪቱም አንዳች ነገር ታገኛለች። የራይላ ኦዲንጋን ትግል ማየት ያለብን ከዚህ አንጻር ነው። የምርጫ ውጤትን የተመለከተ ጉዳይ በዚያ አመት ለጠቅላይ ፍርድ ቤቱ በደጋሚ መቅረብ በኬንያ የምርጫ ታሪክ ውስጥ ሌላ ወሳኝ ምዕራፍ ሆኖ ተመዝግቧል።